Hi dear students, how are you keeping? In this video, we shall see language use questions and idioms. እንዴት ናችሁ? ዛሬ ደግሞ ከአፕቲቲዩድ ላንጉጅ ዩዝ የሚለውን ሴክሽን እናያለን። ላንጉጅ ዩዝ ብዙ ጊዜ ኢዲዮማቲክ ኤክስፕሬሽንስ፣ ፍሬዘል ቨርብስ እና አንዳንድ ሃርድ ግራመርን የያዙ ጥያቄዎች ናቸው። እንዴት እንደሆኑ በጥያቄዎቹ እናያለን። በቀጥታ ወደ ጥያቄዎቹ እንሄዳለን ማለት ነው። ጥያቄዎቹ ጋር ከመሄዳችን በፊት ምን ያስፈልጋቸዋል? ይሄ እንደ ስኪል የምንቆጥረው ነው። አንደኛ they require grammar knowledge or sentence comprehension skill። አንዳንዴ የግራመር እውቀት የአረፍተ ነገር ምን ማለት እንደሆነ እንድንረዳ ይረዳናል። እንዲሁም ደግሞ ሴንቴንስ ኮምፕሬንሽን አንብቦ የመረዳት አንድን አረፍተ ነገር ኮምፕሬንድ ማድረግ። አንዳንዴ ረጅም ይሆናል አረፍተ ነገሩ፣ ደብል ኔጌቲቭ ሊኖርበት ይችላል፣ ወይም ደግሞ ወሳኝ ቃል ከባድ ቃል እዛ ውስጥ ትኖራለች። የዛን ኪ ወርድ ትርጉም ካላወቅን አጠቃላይ ትርጉሙን ለመረዳት ያስቸግረናል። ፈተና ላይ እንዴት ይቀርባሉ የሚለውን በተደጋጋሚ በመስራት ችሎታችሁ ማዳበር ትችላላችሁ ማለት ነው። ለዛሬ የተወሰኑ ጥያቄዎች አምጥቼላችኋለሁ። እንዲሁም ሌላ ሴክሽን ሌላ ቪዲዮ ሰራላችኋለሁ ማለት ነው። ሌላ such questions require awareness on idioms and phrasal verbs። ያው idiom እና phrasal verb በቂ ማጥናት ይኖርባችኋል። አጥንታችሁ ላጨርሱ ትችላላችሁ። ፈሊጣዊ ንግግር ኖርማሊ የፓርት ኤንድ ፓርሰል ኦፍ ቮካብለሪ ሆኖ ግን ዳይሬክት አይደሉም። ዩዥሊ ትርጉማቸውን በቀጥታ ለመረዳት የሚያስቸግሩ ናቸው እና use study as many idiomatic expressions and phrasal verbs as possible። በተቻለው መጠን ብዙ ማጥናት፣ በተደጋጋሚ ጥያቄዎችን በዚህ አይነት ስትሰሩ you can make yourself familiar with the items። ራሳችሁ አይነቱ እንደውም ኢዲዮማቲክ ኤክስፕሬሽን ነው አይደለም የሚለውንም እንድታውቁ ይረዳቸዋል። ኔቸሩ ማጥናት በራሱ ብዙ ይጠቅማቸዋል ማለት ነው። they focus on the context, you focus on the context and try to figure out keywords። በተለይ ሴንቴንስ ኮምፕሬንሽን ጥያቄ ስትሰሩ ወሳኝ ቃል የሚባሉ አሉ፣ ኪወርድ የሚባሉ አሉ። እነሱ ላይ ማተኮር ያስፈልጋል ማለት ነው። በዚህ በእነዚህ ሴክሽኖች ውስጥ ዳይሬክሽንስ አሉ። አንደኛው ዳይሬክሽን ይሄ ነው፣ ትዕዛዙ choose the alternative that gives the meaning of the underlined word or expression ነው የሚለው። የሴት ሴክሽን ላይ የተወሰነ 3-4 ጥያቄ ቢመጣ ነው። ግን ይህ ትምህርት ለኦርዲነሪ ኢንግሊሽ ኤግዛምስ ኖርማሊ ማትሪክ ለምትፈተኑት እንግሊሽ ኤግዛም ቮካብለሪም ደግሞ ይጠቅማችኋል። ምክንያቱም አድቫንስድ ሌቭል ላይ የሚጠይቁ ጥያቄዎች ኢዲዮማቲክ ኤክስፕሬሽን እና ፍሬዛል ቨርብን ያካተተ ስለሆነ ይሄ ኮርስ ለዛም ይጠቅማቸዋል ማለት ነው። ይሄ አንዱ ትዕዛዝ ነው። ሌላኛው ደግሞ ሴንቴንስ ኮምፕሬንሽን ላይ በሌላ ቪዲዮ መጣላችኋል። ፕሮባብሊ ኔክስት ቪዲዮ ላይ እሱን እንሰራላችኋለሁ። እስኪ አሁን ጥያቄዎቹን አንድ ባንድ እየሰራን በዛውም ቮካብለሪ እየተማርን እንሄዳለን። ነምበር 1 you are just flogging the dead horse trying to convince your wife to trust me. She never trusts me. and ጥያቄው ምንድነው? flogging the dead horse የተሰመረበት ቃል ነው። ምን ማለት ነው? well ይሄ idiomatic expression ነው። አዲስ ነው ለእናንተ ለመገመት ይከብዳል። ግን look at the second sentence, she never trusts me ይላል። she never trusts me። ይሄንን እንደ ክሉ በመጠቀም ሁለተኛ አረፍተ ነገር ምርጫዎች ውስጥ በማየት እንሰራለን ማለት ነው። option A doing the right thing, B doing something in vain, killing the horse, D excited። flogging the dead horse ማለት የትኛው ሊሆን ይችላል ነው። ዳይሬክት ዝም ብለን የምናይ ከሆነ ሆርስ ምናምን የሚል ነገር ስላለ ብዙ ጊዜ ናይቪቲ ካለ ብዙ እውቀት ከሌለን ቀጥታ ሲ አካባቢ ሄደን ልንመልስ ነው ማለት ነው። ያ ግን ስህተት ነው። flogging the dead horse ማለት የሞተ ፈረስ ምናምን መቆስቆስ ማለት የሞተ ነገር በቃ ነካክቶ ህይወት እንዲዘራ ማድረግ ማለት ነው። ያ ደግሞ ሊሆን የማይችል ነገር ማለት ነው አይደለ? ስለዚህ you are just flogging the dead horse trying to convince your wife to trust me። ሚስትህን እንድታምነኝ ለማድረግ ዝም ብለህ flogging the dead horse ነው እንጂ አይሆንም ማለት የማይሆን ሙከራ ማለት ነው። ወይም ብትሞክረውም ስኬት የማያመጣ ማለት ነው። ሶ መልሳችን ለዛሬ ምንድነው የሚሆነው ማለት ነው? doing something in vain. if you do something in vain that means you do it without success። ዝም ብሎ ከንቱ ልፋት ማለት ነው። ዳይሬክት አምሃሪክ ኤክስፕሬሽኑ ምንድነው? ከንቱ ልፋት to flog
the dead horse means to do something without much success ወይም ከንቱ ልፋት ማለት ነው። ይሄ ዛሬ አንድ ብላችሁ እንትማሩት idiomatic expression ነው ማለት ነው። So the correct answer is B. Let's go to number 2. It would be a big ask for me to score full marks in SAT as I barely know most of the words in it. አሁን የምንደሚለው it would be a big ask for me ለእኔ big ask ነው ምኑ to score full marks in SAT መድፈን ለምን as I barely know most of the words in it ቃላቶቹን ስለማውቃቸው ነው ስለማላውቃቸው እዚህ ጋር ኪወርድ አለ which is barely የሚለውን ትርጉም ማወቅ ግማሽ በግማሽ እንድትረዱ ያደርጋቸዋል አረፍተ ነገሩን barely is a negative word it's a usually tricky word ነው እሱን ደግሞ ከዚህ ጥያቄ በኋላ ኔጌቲቭ ወርዶችን አሳያቸዋለሁ ፖዚቲቭ የሚመስሉ ግን ኔጌቲቭ ወርድስ ሞስትሊ ኖት ወይም ኖ ወይም ደግሞ የነሱ ኮምቢኔሽን ናቸው የምናውቃቸው አረ ዳይሬክት ግን there are other words which convey negative meaning እና የነዛ አዌርነስ ሊኖራችሁ ይገባል I barely know most of the words ምን ማለት ነው ብዙ የኤስኤቲ ቃላትን አላውቅም ነው የሚለው ስለማላውቅ ፉል ማርክ ኤስኤቲ ላይ ማምጣት እችላለሁ ነው አልችልም ነው ሊል የሚችለው አልችልም ነው it's a big ask ካለ ከባድ ነው ለኔ ማለት ነው ምርጫዎቹ it's a good opportunity it's a difficult thing to achieve it's the easiest thing it's unexpected ይላል መልሳችን ነው የሚሆነው ማለት ነው እንደምትገምቱት መልሳችን it's a difficult thing to achieve ቢል ያለው አማራጭ ነው ማለት ነው if something is a big ask for you አንድ ነገር it's a big ask ከተባለ ማለት ነው ለማሳካት ለማድረግ አስቸጋሪ ነገር ማለት it's a difficult thing it's a hard thing to get or to do it's a big ask ነው ከተባለ ለአንድ ነገር ለአንድ ሰው ማሳካት አይቻልም ከባድ ነገር ማለት ነው ኦኬ እዚህ አካባቢ እስኪ ቀደም ያልኳችሁ ኔጌቲቭ አድቨርብስ እናያለን እስኪ አንደኛው he hardly speaks english ምን ማለት ነው he hardly speaks english እንግሊዝኛ በጣም ይናገራል ማለት ነው የሚገርማችሁ እንግሊዝኛ እንደውም አይናገርም ማለት ነው hardly የሚለው ቃል በጣም የሚሸውድ adverb ነው it's an adverb but which different from the ordinary adverb hard ከሚለው ጋር ምንም አይነት ግንኙነት የሌለው ቃል ነው hardly negative almost no ማለት ነው he hardly speaks english ማለት he almost doesn't understand or speaks english ማለት ነው okay hardly is a negative word ነው which means almost nor never እንደማለት ነው negative word ነው hard ከሚለው ቃል ጋር አታገናኙት adjective እና adverb በሚል ኮርስ ሰጣችኋለሁ እዛ ላይ በጣም ተንተኜ በምሳሌ ቀስ ብዬ አስረዳችኋለሁ for the time being ይሄንን ወቁ ለምሳሌ he studies hard እንላለን አይደል he studies hard ያጠናል በጣም he studies hardly ማለት አልችልም የhardly እና የhard ትርጉማቸው አጠቃቀማቸው completely ይለያያል ስለዚህ ሌላ ወርድ ነው ማለት ኔጌቲቭ ቃል ነው ማለት ነው ይሄ ብዙ ጊዜ የሚገባው ምንድነው ከቨርብ ከሜን ቨርብ በፊት ነው ያኛው ሃርድ ደግሞ adverb of manner ስለሆነ በአረፍተ ነገር መጨረሻ ነው የሚመጣው ይሄንን he speaks english hardly ብዬ መጠቀም አልችልም አገባቡ እንደዛ አይደለም ሁሌ ከቨርቡ በፊት ከዋናው verb በፊት ነው የሚመጣው ስለዚህ ይሄንን ማወቅ አለብን ማለት ነው it's a negative word እስኪ ሁለተኛ I barely call him ምን ማለት ይሄ በቃ እንደ hardly ነው ተመሳሳይ ነው I barely call him አልደውለትም ማለት ነው I almost don't call him ኔጌቲቭ ወርድ ነው ይሄን ማወቅ ያስፈልጋል ሶስተኛ ኤግዛምፕል Alex scarcely studies ምን ማለት ነው she almost doesn't study ማለት ነው አታጠናም ማለት ነው ስለዚህ ይሄንን ማወቅ እነዚህ hardly barely scarcely የሚሉት ልክ እንደነ usually ምናምን ቃላት አይደሉም የተለያዩ ናቸው ኔጌቲቭ ሚኒንግ ነው የሚያስተላልፉት የነዚህን ትርጉም ማወቅ በጣም ጠቃሚ ነው ማለት ነው አራተኛ we seldom visit each other እንጠያየቃለን ነው ወይስ አንጠያየቅም ማለት ነው ይቃል seldom ካለ look just like hardly barely scarcely seldom conveys a negative meaning ስለዚህ this means we almost don't visit each other አንጠያየቅም ማለት ነው ይሄ ሌላ ይሄ little እና few we have little time ምን ማለት ነው የተወሰነ ጊዜ አለን ትንሽ ጊዜ አለን ማለት ነው አይደለም በቂ ጊዜ የለንም ማለት ነው ይሄ ቃል ይሄ አረፍተ ነገር ጊዜ የለንም እንደውም ለምንሰራው
ልንሰራ ላሰብነው ነገር በቂ ጊዜ የለንም ማለት ነው። በነገራችን ላይ ሊትል የሚለው ኤ ቢኖረው በቂ ጊዜ ያለን ማለት ሊያስችል ይችላል። ግን ዊዛውት ኤ ሳይኖረው ግን ሊትል ታይም ሊትል እና ፊው ኳንቲፋየርስ የሚለው ኮርስ ላይ አይታችሁታል በእርግጠኝነት። ፊው ወይም ሊትል ከሆኑ በቂ ያልሆነ ነገር ማለት ነው። ኤ ካለባቸው ደግሞ ብዙም ባይሆን በቂ የሚል ትርጉም አላቸው፣ ኤ ቢጨመር ማለት ነው። ለዚህ ቪዲዮ ፐርፐዝ በዚህ ከተረዳን በቂ ነው። እንደዚህ አይነት ነገር ሲገባባቸው ብዙ ጊዜ ትርጉሞቹ ኔጌቲቭ እንደሚያደርጉ ካወቃችሁ በቂ ነው። እናንተ እነዚህን ይዛችሁ ደግሞ ሰፊ ጥናት አድርጉ። እነዚህ ያሉበት ቦታ ላይ መጽሐፍ ላይ ብዙ ጥያቄዎች ምናምን ስሩ። ይሄ ነው የሚረዳችሁ ማለት ነው። ኦኬ ሌትስ ጎ ቱ question number 3. The old man living next door kicked the bucket. ጎረቤት የሚኖረው ሰውዬ kicked the bucket. What does to kick the bucket mean? ምን ማለት ነው kick the bucket? Died ማለት ነው። B was furious. C played football through the bucket ማለት ነው። የትኛው ነው? የኢዲዮማቲክ ኤክስፕሬሽን አንደኛው ችግር ምንድነው? You cannot understand the meaning of the idiomatic expression just because you know the individual words that make up the idiom at all. ምንድነው ኢዲዮማቲክ ኤክስፕሬሽኑን ለመረዳት ለምሳሌ kicked መምታት ነው። ባኬት ያው ባሊ ነገር ነው። ስለዚህ ባሊውን መምታት የሚል ትርጉም ሊኖረው አይችልም ማለት ነው። የፈሊጣዊ አነጋገር እንትን እንደዛ ነው። በአማርኛ ለምሳሌ ሆደ ሰፊ ስትሉ ምን ማለት ነው? ታጋሽ ነው። ሆድ ነው የምናውቀው፣ ሰፊ ነው። ሆደ ሰፊ ሲባል ቦርጫም ማለት ነው፣ ብዙ የሚበላ ማለት አይደለም። ስለዚህ እያንዳንዱ ቃል ትርጉም ያጠቃለው የኢዲዮማቲክ ኤክስፕሬሽን ትርጉም አያሟላም። ለዚህ ምንድን ነው በመሸምደድ ነው መጠናት ያለባቸው ፍሬዛል ቨርቦች እና ኢዲዮማቲክ ኤክስፕሬሽን። ልክ እንደዚህ ብዙ እያጠናን ብዙ እያወቃችሁ በመጣችሁ ቁጥር ቋንቋችሁ እየተስተካከለ መረዳት አቅማችሁም እየተስተካከለ ይመጣል ማለት ነው። ቱ ኪክ ዘ ባኬት ለምሳሌ ምን ማለት ነው? ቱ ፓስ አዌይ ጫረ፣ ሞተ እንደማለት ነው። በቃ ደየም ነው ይባል የለ በአማርኛውን ሞተ ለማለት እኮ አረፈ እንላለን። ይሄ ብዙ ጊዜ ምንድነው ጥሩ ስሜት የሚሰጥ ቃል ነው፣ አረፈ። ከዛ ባራዳ ቋንቋ ደግሞ ምን እንላለን? ብዙ ጊዜ ጫረ፣ ደየም ነው ይባላል። ሁሉም ሞተ ለማለት ነው። ሶ መልሳችን ምንድነው? ዳይድ። ቱ ኪክ ዘ ባኬት ሚንስ ቱ ዳይ ኦር ፓስ አዌይ። ኮሬክት አንሰር ኢዝ ኤ። ሌትስ ጎ ቱ ነምበር 4. Don't beat about the bush. Tell me what exactly happened. Don't beat about the bush ማለት ምን ማለት ነው? To beat about the bush, to go around the bush እንደማለት ነው። ምን ማለት ነው? Don't be conceited ማለት ነው። አትጎርር፣ ዝም ብለህ ማለት ነው። Come to the point ማለት ነው። ወደ ነጥቡ ግባ፣ ወደ ገደለው በል ማለት ነው። Don't go to the bushes ወደ ቁጥቋጦ ወደ bushes አትሂድ ማለት ነው። Don't worry አትጨነቅ ማለት የትኛው ነው? To beat about the bush ማለት የፈሊጣዊ አነጋገር ማለት ምን ማለት ነው? ዝም ብለህ ዳር አትበል፣ ነጥቡን ንገረኝ ማለት ነው። መልሳችን to beat about the bush means to approach something in an indirect manner። በቃ ዙሪያ ጥምጥም መሄድ ማለት ነው። ስለዚህ don't ካልኩ ማለት ነው ዙሪያ ጥምጥም አትሂድ፣ come to the point ማለት ነው። ሶ መልሳችን ምን ይሆናል ማለት ነው? B don't beat about the bush. He is beating about the bush ካልኩ ማለት ነው ዝም ብሎ ዙሪያ ጥምጥም እየሄደ ነው፣ ነጥቡን ሳይነካካ ዋናውን ነገር ሳይነካካ ማለት ነው። Let's go to number 5. ታምሩ is so tight-fisted. I know him very well. He will never buy you anything. ይላል። tight-fisted ማለት ምን ማለት ነው? You know tight-fisted ፊስት ምንድን ነው? ፊስት ማለት የጭቡጥ ማለት ነው አይደል? እጃችሁን ጨብጣችሁ that's your fist. ታይት ፊስት ማለት ደግሞ በጣም ጥብቅ አድርገን እጅ መጨበጥ ማለት ነው። ታምሩ ታይት ፊስትድ ነው። I know him very well በጣም አውቀዋለሁ። He will never buy you anything ምንም አይገዛልህም። አሁን መገመት እንችላለን፣ ኮንቴክስቱ በቂ ነው። ምንም ነገር አይገዛልህም ካለ ታምሩ ምን ስለሆነ ነው የማይገዛለት? ጀነረስ ስለሆነ ነው? ለጋስ ስለሆነ ነው የማይገዛለት? very strong ስለሆነ ጠንካራ ስለሆነ ነው የማይገዛለት? ናይቭ ስለሆነ ነው? ብዙ ማያቅ ስለሆነ ነው? ፍሩጋል ስለሆነ ነው? ፍሩጋል ማለት ስስታም ማለት ነው። ስለዚህ መልሳችን ነው የሚሆነው ከኮንቴክስቱ እንደምንረዳው ዲ ትክክለኛ መልስ ነው። ፍሩጋል ማለት ነው አይደለ? ታይት ፊስትድ ሚንስ ሚን ስስታም፣ ፍሩጋል ማይዘርሊ ኦር ትሪፍቲ ቋጣሪ፣ ቆንቋና። በአማርኛ ብዙ ቃል አለን አይደል? እንደዚህ የማይደማው እንላለን፣ እጁ ማይፈታ እንላለን። እንደውም ይሄ ታይት ፊስትድ ማለት እጁ ማይፈታ ማለት ነው። ክሎስ ፊስትድም ሊባል ይችላል። እጁ ማይፈታ ማለት ለሰው የማይሰጥ ማለት ነው አይደለ?
በዛ መረዳት ይቻላል ማለት ታይት ፊስትድ ኦር ክሎዝ ፊስትድ ማለት ስስታም ቋጣሪ ምናምን ማለት ነው። እግረ መንገድ እነዚህን ማጥናትም ጥሩ ነው። ፍሩጋል፣ ማይዘርሊ፣ ትሪፍቲ፣ ታይት ፊስትድ እነዚህ ሁሉ ስስታም ማለት ናቸው። ኮሬክት አንሰራችን እንዲህ ነው። በነገራችን ላይ ናይቭ የሚል ቃል አለ ሲ ላይ ካላወቃችሁት። ናይቭ ማለት ኢንኤክስፒሪየንስድ ኦር ግሪን ሆርን ማለት ነው። ልምድ የሌለው ገና ለአንድ ነገር ለምሳሌ እኔ ለፖለቲክስ ናይቭ ነኝ ካል ፖለቲክስ አላቅም ገና ጀማሪ ፍሬሽ ነኝ ማለት ነው። ለሆነ ነገር ናይቭ ከሆንን ለዛ ነገር በቂ እውቀት የለንም ማለት ነው። መልሳችን እንዲህ ነው ማለት ነው። ሌትስ ጎ ቱ ነምበር 6 I'm crossing my fingers that I'll pass the national exam and join the university. I'm crossing my fingers that I will pass the national exam and join the university ይላል። ፈተና አልፌ ዩኒቨርሲቲ እንደሚሄድ I cross my fingers ነው የሚለው። እጆቼን ምንድን ነው ፊንገሮችን ክሮስ አደርጋለሁ ማለት ምን ማለት ነው? I lost all hopes ነው ተስፋ አጥቻለሁ ነው። lose hope ማለት ተስፋ ማጣት ነው። B I hope ተስፋ አደርጋለሁ ነው። C I'm worried እጨነቃለሁ ነው። I'm clapping ያጨበጨብኩ ነው። አሁን ይህን ማወቅ ያስፈልጋል ማለት ነው። ኮንቴክስቱ የለም በእርግጥ to cross one's fingers ምን ማለት ነው? ምንድን ነው ጣቶቻችንን ማጠላለፍ ምን ማለት ነው? ምናልባት ሙቪ ላይ ምናምን ካያችሁን ፈረንጆች ይህን ለመግለጽ ተስፋቸውን ለመግለጽ ሲፈልጉ ጣቶቻቸውን ያቆላልፋሉ አይደለ? to cross one's fingers means to expect something better will happen ተስፋ ማድረግ ማለት ነው። I'm crossing my fingers for you to pass the exam ካልኩ ማለት ነው ፈተና እንድታልፍ እፈልጋለሁ ምኞቴ ነው ማለት ነው። you make good wishes ለሰዎች መልካም ምኞት መግለጫ ኤክስፕሬሽን ነው። I'm crossing my fingers ብዬ ቀጥሎ ለምናገረው ነገር ምንድነው? መልካም ነገር እጠብቃለሁ እንዲሆን ተስፋ አደርጋለሁ ማለት ነው። መልሳችን ቢ ነው። I hope. So to cross one's fingers means to express hope, to wish better things ማለት ነው። So correct answer is B. Let's go to number 7. You should go to the concert by hook or crook. ኮንሰርቱ ጋር by hook or crook መሄድ አለብህ ነው የሚለው። Otherwise you can't meet the star singer. ካለበለዚያ ስታር ሲንገሩን አታገኘውም ነው የሚለው። by hook or crook ምን ማለት ነው? ምናልባት ይሄ most often ልትሰሙ ትችላላችሁ። by hook or crook ማለት by studying hard ማለት ነው። በጣም ጠንክሮ ማጥናት ማለት ነው። at all costs ማለት ነው። ማንኛውም ዋጋ ተከፍሎ ማለት ነው። C by playing ማለት ነው። D early ማለት ነው። well by hook or crook means by any means fair or foul at all costs or no matter what it takes በባሌም በቦሌም ማለት ነው። by hook or crook ከተባለ ማለት ነው በባሌም በቦሌም በትክክለኛው መንገድም ፋውል በሆነው መንገድም ማሳካት ማለት ነው አንድ ነገር። ኦኬ ያንን ያዘዝኩ ያን ዕቃ by hook or crook አምጣልኝ ካልኩ ምን ማለት ነው? ቤትም ብለህ አምጣልኝ ማለት ነው። so by hook or crook ካላችሁ ምን ማለት ነው? በባሌም በቦሌም የሚል ትርጉም አለው ማለት ነው። so our answer is B at all costs ምን ማለት ነው? የሚከፈለው ዋጋ ተከፍሎ እሺ ካለ ወይም ደግሞ ከሆነ በጤነኛው መንገድ ካልሆነ ደግሞ በጉልበት ወይም ደግሞ ወንጀል በሆነው መንገድ ማለት ነው። ይሄ የኤክስፕሬሽኑ ትርጉም ነው። let's go to number 8. I'm sick and tired of politics ምን ማለት ነው? I'm sick and tired of politics ለፖለቲካ በቃ sick tired of ሆኛለሁ ካለ አንድ ሰው ምን ማለት ነው? very ill ማለት ነው። በጣም ታመሚያለሁ ማለት ነው። ቦርዱ ሰልችቶኛል ማለት ነው። happy with ደስተኛ ነኝ ማለት ነው። confused ግራ ገብቶኛል ማለት ነው። well I'm sick and tired of politics ከተባለ ማለት ነው በቃ ሰልችቶኛል ሀቅ ብሎኛል ማለት ነው። to be sick of something I'm sick of your lies ካልኩ ውሸት አንገሸገሸኝ ማለት ነው አይደለ? በቃ ሲበዛ አንድ ነገር በዛብኝ በቃ ህመም ደረጃ በቃ የማልፈልገው ደረጃ አለፈ ማለት ነው አይደለ? I'm sick of your nagging ካልኩ ጭቅጨቃ በቃኝ። አንዳንዴ I'm sick of it እላለሁ ወይም I'm sick and tired of this ማለት ይቻላል። ደክሞኛል በቃኝ ለማለት አንድ ነገር ማለት ነው። so to be sick of something or to be sick and tired of something ምን ማለት ነው? bored with መሰላቸትን to be fed up with መሆናችንን ለዛ ነገር ምን ገልጽበት ቃል ነው ማለት ነው። ስለዚህ መልሳችን ቢ ይሆናል ማለት ነው። ኦኬ እስኪ ለዛሬ እንደ ቦነስ idiomatic pairs በፔር የሚመጡ idiomatic expression አንድ 8 እናጠናለን ማለት ነው። አንደኛ they have arrived 7 sound መጡ ገቡ አረፉ ምናምን ከተባለ ማለት ነው they arrived safely or without any harm ማለት ነው። safe and sound ማለት
peacefully, safely, without any harm ማለት ያለ ጉዳት ማለት ነው። ሁለተኛ my room is speak in span ከተባለ ክፍሌ ምንድን ነው? speak in span ማለት spotless ምን ማለት ነው? ንጹህ ምንም ቆሻሻ የሌለበት ማለት ነው። very neat or spotless ማለት ነው። ሶስተኛ we discussed the pros and cons of YouTube የዩቲዩብን pros and cons ተነጋገርን ካለ pros and cons ምን ማለት ነው? advantages and disadvantages እስኪ tell me the pros and cons of learning on YouTube በዩቲዩብ መማር pros and consን እስኪ ንገረኝ ልል ይችላል። pros and cons ከተባለ pros ማለት አድቫንቴጆች ፖዚቲቭ ሳይድስ ማለት ነው። cons ደግሞ ኔጌቲቭ ሳይድስ ማለት ነው። አራተኛ he gave me his response in black and white ምን ማለት ነው? በጥቁርና ነጭ ማለት ነው አይደለም። in black and white ከተባለ በጽሁፍ ማለት ነው። ኦኬ የሚቀጥሉትን ደግሞ ስናይ he trained cats and dogs ምን ማለት ነው? he trained cats and dogs ድመትና ውሻ ዘነበ ማለት ነው አይደለም። to train cats and dogs ማለት ምን ማለት ነው? to rain heavily or incessantly በጣም በከባዱ ዘነበ ማለት ነው። አሁን እኛ በአማርኛ አህያ የማይችለው ዝናብ ይባላል። አህያ የማይችለው ዝናብ ማለት ከባድ ነው ማለት ነው። ግን in terms of weight ሳይሆን በክብደት ደረጃ ምናምን ታስቦ ሳይሆን ኃይለኝነቱን ለመግለጽ ነው። so he trained cats and dogs ከተባለ ከባድ ዝናብ ዘነበ ማለት ነው። ስለዚህ አሁን ይሸውዳል እንዴ ይባላል አይባልም? ሌላ እዛ ውስጥ አንገባም። ለመሸምደድ cats and dogs ኃይለኛ ዝናብ ማለት ነው። ብዙ ጊዜ ከዝናብ ጋር ለዝናብ ነው የምንጠቀመው ይሄ ኤክስፕሬሽን። my car costs an arm and a leg የኔ መኪና ኮስት የሚያደርገው arm and a leg ነው ከተባለ እጅና እግር ያወጣል ዋጋው እንደዛ ሜቢ በተወሰነ ደረጃ ከተባለ ማለት በጣም ቬሪ ሃይ ኮስት ነው ማለት ውድ ነው ማለት ነው። አረ ኮስቱ ሃይ ነው ማለት it costs an arm and a leg ከተባለ ማለት ከፍተኛ ዋጋ ያስከፍላል ያወጣል ማለት ነው። ኦራይት an arm and a leg ከፍተኛ ዋጋን ያው መቼም የሰውን አካል የሚተካ በገንዘብ ደረጃ መቼም ይታወቃል። 7 we are at 6 in 7 ማለት ነው በ6 እና በ7 ሰዓቶች ማለት ነው። at 6 and 7 ማለት በቃ ግርግር በቃ ግራ መጋባት ላይ ነን ማለት ነው። ኦራይት ምንድነው ስቴብል አይደለንም ማለት ነው። in disorder chaos ላይ ነን ማለት ነው። ለምሳሌ the defenders are at 6 and 7 ከተባለ ተከላካዮች ግራ ተጋብተዋል ማለት ነው። ለምሳሌ if you are at 6 and 7 በትክክል ማኔጅ ማድረግ አልቻላችሁም ነገሮቻችሁ ብልሽት ብለዋል ማለት ነው። to be at 6 and 7 እንጂ ከቁጥሮቹ ጋር ቀጥታ የሚገናኝ ቃል አይደለም። አሁን መሸምደድ ዛሬ አውቃችሁታል። ኔክስት ታይም ጥያቄ ላይ ወይም ሰው ሲናገር ስትሰሙ ሚስ ሊድ አትደረጉም፣ በተሳተ አትረዱም። ቢያንስ የሆነ እውቀት አላችሁ ማለት ነው። ነምበር 8 it's a cock and bull story ምን ማለት ነው? it's a cock and bull story ካለ ምን ማለት ነው? እባክህ ዝም ብሎ ምንድነው? ዝም ብሎ ወሬ ነው፣ ፉገራ ነው፣ ውሸት ነው ማለት ነው። it's fake or untrue story ማለት ነው። የሆነ ሰው የሆነ ነገር ነግሯችሁ ላለማመንና ዝም ብሎ ውሸት መሆኑን ካሰባችሁ it's a cock and bull story ልትሉ ትችላላችሁ ማለት ነው። ወደ ተማሪዎች እንግዲህ በዚህ ኮርስ ያየነው ምንድነው? ሞር ኢዲዮማቲክ ኤክስፕሬሽን የያዙ የላንጉዌጅ ውስጥ ጥያቄዎች አንዳንዶቹ ቀጥታ ከማትሪክ ጥያቄ የተወሰዱ ናቸው። እንዴት እንደምትሰሩት እና ኢዲዮማቲክ ኤክስፕሬሽኖች ማወቅ በጣም ጠቃሚ እንደሆነ አይተናል ማለት። ኔክስት ቪዲዮ ላይ ደግሞ ላንጉዌጅ ዩዝ ሆኖ ደግሞ ሴንቴንስ ኮምፕሬንሽን ጥያቄዎችን እናያለን ማለት ነው። እስካሁን ስለተከታተላችሁ በጣም አመሰግናለሁ። ይሳቅ ነኝ ከማርቨል እንግሊሽ ቲዩብ። ለዚህ ቪዲዮ እንግዲህ ይህም ብለናል። ቻው ቻው until we meet again in the next video. Goodbye.